በተመሳሳይ ጊዜ ድግግሞች ውስጥ ገብታችሁ ሁሌም በተፈጠራችሁ ጊዜ በተመሳሳይ ሰው ብትሳደዱና ብትሞቱ ምንም መታደርጉ ይመስላችኋል ፊልሙ የሚያጠነጥነው ሮይ በተባለ ሰው ሲሆን ከዚህ በፊት ወታደር ሲሆን በዚህ ጊዜም በተመሳሳይ መልኩ በየጊዜው ይሞታል ይህንንም የሚያደርጉት እሱን በመከታተል ላይ የሚገኙ ቡድኖች ናቸው ሙሉውን ታሪክ ደግሞ እንመልከት ሮይ ፖቨር በአትላንታ ከተማ የሚኖር በ50 ዓመት እድሜ ላይ የሚገኝ የቀድሞ ወታደር ነው ከዚህ በፊት የተሰጠውን ተልኮም ካሳካ በኋላ ጠዋት ላይ የሆነ ድምፅ ይሰማና ይነቃል እሱን ለመግደል ጎራደ ይዞ የመጣውንም ሰው ይመለከተውና ከሱ ጋር ይፋለማል ሲገለጥም ይህንን ነገር እያደረገ የነበረው ለመቶ ሃምሳኛ ጊዜ ነበረ ማለትም ይሄ ትይንት የተፈጠረው በህይወቱ ለ150 ኛ ጊዜ ነው ሮይም እሱን ቀጨረሰ በኋላ ማሽንገን የያዘች አንድ ሄሊኮፕተር ትመጣና ወደ ቤቱ መተኮስ ትጀምራለች። ሮይም ተኳሹ ላይ ቢለውን ይወረውርበትና እና ቢሆንም ማሽንገኑ ግን ዝም ብሎ ላይ ስለሆነ ጥይቱን ቤቱ ላይ ማርከፍከፉን አላቆምም በዛን ሰዓት ሮይም ከሱፎ ጀርባ ይቀመጠና ስላሳለፈው ታሪክ ያስታውሳል ሮይም አግብቶ የነበረው ጄማ የተባለች አንድ የብሪቲሽ ሴት ነበረ ከመለያየታቸውም በፊት ከሷ ጋር ደስተኛ ነበር በቀጣይም ጆ ከቤቱ አራተኛ ፎቅ ላይ ዘሎ ይወጣል ይህንንም ያደረገው ሄሊኮፕተሩ ወደ አፓርትመንቱ ገብቶ ከመፈንዳቱ በፊት ነበር ከፎቁ ላይ ዘሎ ያረፈውም 18 ያህል ጎማዎች ባሉት አንድ ትልቅ መኪና ላይ ነበረ ሮይም 22 ጊዜ ያክል መሬት ላይ ተፈትፍጦ እንደሚያውቅ ያብራራል ለዛም ነው መኪናው ላይ በማረፍ ህይወቱን ማትረፍን እንደሚችል የሚያምነው በቀጣይም አንድ መኪና የሚያስቆምና መኪናውን ይዞ ጉዞን ይቀጥላል ነገር ግን መንዳቱን እንደቀጠለ ሁለት ሴት ገዳዮች ደግሞ እሱን መከተል ይጀምራሉ ሴቷ እሱን ለመግደል ተኩሳለች ሮይም ለብዙ ያክል ጊዜያት እሱን ሊገሉ እንደፈለጉም ይናገራል በመቀጠልም ከአንድ መኪና ጋር ይጋጭና ህይወቱ ያልፋል ይሄ ታሪክ ነው እንግዲህ ቀን በቀን የሚያጋጥመው ሮይም እነዚህ ሰዎች በምን ምክንያት ሊገሉት እንደሚፈልጉ ያቅም ይህንንም ሊያስደርግ የሚችል ምን አይነት ተግባርንም እንደፈጠረ ያቅም አንዳንዴ ሊገሉት የመጡትንም ይገላል ነገር ግን ምንም ትርጉም የለው ምክንያቱም በመጨረሻ ኃይለኛዋ ቻይናዊ ሴት በያዘችው ጎራዴ ትገለዋለች ስለዚህ በአንደኛው የጊዜ ድግግሞሽ ውስጥ ሮይ ለሚስቱ ጄማ ይደውላል ያለበትንም ሁኔታ ለማስረዳትም ይሞክራል ነገር ግን ስልኳ ባለቋ ሲመለስ ይደነግጣል ሮይም ስለ ጄማ ሲጠይቅ ኮነኔሉ ግን ጄማ እንደሞተች ይነግረዋል ይህም የተፈጠረው በትላንትና ለት ከደረጃ ላይ ወድቀም እንደሆነ ነው የሚናገረው ሮይም ይሄ አደጋ መሆኑን ስላላወቀ በመደንገት ስልኩን ይጥለዋል በድንገትም ሁለት የጀርመን መንታዎች ይመጡና ይገሉታል በጊዜ ድግግሞሽ ውስጥም ለሮይ የሚከሰቱት ነገሮች በትንሹ ይለያዩ እንጂ ተመሳሳይ ናቸው ሁልጊዜም ስለሚሞት ሮይ ጄማን ወይም በምን ምክንያት እንደሞተች የሚያውቅበት ምንም አጋጣሚ አልነበረውም ሮይ በቀጣይ ወደ አንድ የቻይና ሬስቶራንት ይመጣል የጓደኛውን መጠጥ ቤት ስለሆነ ሁለት የቻይና መጠጦችን ያዝና ይጠጣል ከጎኑ የተቀመጠውም ዴቪ የተባለ ሰው ስለ እንደዚህ አይነት ነገሮች ጥሩ እውቀት አለው እናም ስለ መጠጦችና ስለ ንግግሮችን ያደርግለታል ሮይ በቀጣዩ ሰዓታት የሚፈጠሩትን እያንዳንዳቸውን ነገሮች ያውቃል በዚያን ሰዓትም ለ12 ጊዜ ያከል የዓለምን ክብረ ወሰን አንድ የጎራዴ ተወዳዳሪን ይመለከታል ቢሆንም ከነፍሰ ገዳዮቹ በየትኛውም ማቅጣጫም ቢሄድ ሮይ ግን እንደማያመልጣቸው ያውቃል ስለዚህ እስካሁን ካሳለፈው ነገርም ከ47 ሰዓት ያህል በላይ ቆይቶ አያቅም ሁሌም በዛን ሰዓት ያገኙትና ይገሉ ስለዚህ ሮይ ሁሌ ስለሚገሉት በዛ ይናድዳል በተጨማሪም የሚወዳትም ሴት ሞታለች በሮይ ጭንቅላተም ይሄ የበቀል ጊዜ ነው ከዚያም ይሄ የጊዜ ድገግሞች ከመፈጠሩ በፊት ምን አይነት ግንኙነት እንደነበራቸው እንመለከታለን ሮይም ልክ እንደ ትላንትና ከሚወዳት ጄማ ጋር ይገናኛል ለሮይ ግን ትላንትና ሳይሆን ከወራት በፊት ነበረ በአንድ በግል ካምፓኒ ውስጥ የምትሰራው ጄማ እንደ ሳይንቲስትነቷ ነበር የጋበዘችው ሮይም ልክ ወደ ላብራቶሪው ሲደርስ ጄማም መሱ መለካት ትጀምራለች ሮይም ያንን በመመልከት ቀጣይ የሚሰራው ስራ ምን እንደሆነ ይጠይቃታል ነገር ግን ሁለቱም በአንድ በተደበቀ ካሜራ ባለቀዋ እንደሚታዩ አያውቁም። ጄማም ለሮይ በጊዜ ሰዎችን ማጓጓዝ የሚችለውን ያንን ትልቁን መሳሪያ ታሳየዋለች ሮይም በማይገባው መልኩ ጄማ ስለ መሳሪያው ስራዎች ልታስረዶት ትሞክራለች። በቀጣይ ግን ያለቀዋ ጠባቂ መጣና ጄማን ወደ ቢሮ እንደጠራትና እንደሚፈልጋት ይነግራታል እናም የላብራቶሪ ክፍሏም ለእሷ እንጂ ሌላ ሰውን የምታስተናግድበት ቦታም እንዳልሆነ ይነግራታል ብራትም ከሄደ በኋላ ጄማ ለሮይ ስለ አዲሱ ስራ እንደዋሸችውና ላብራቶሪውም ማንንም ሰው ሊቀጥር እንዳልሆነ ትነግረዋለች ይህን ያረገችበትም አንድ ምክንያትም ቢኖር ሮይ ለትልቅ ስራ ስለምትፈልገው ነው ሮይ ግን መቼ ነው ስራውን የምጀምረው ሲል ይጠይቃታል ከዚህ በፊት ሁለቱም ስለ ልጃቸው ጆ ሁሌ የሚጫጨቃሉ ልጁም ሮይ አባቱ እንደሆነ ያውቅም ሮይም ይህም ቢፈልግም ጄማ ግን በዚያ ተስማማ አንድ የሚያውቀው ነገርም ቢኖር ሮይ የጄማ ጓደኛ ብቻ መሆኑን ነው በድንገት የጄማ ጻባዮች መቀየር ይጀምሩና ከሮይ ራስ ላይም ጸጉሩን ትቆርጣለች አቆራረጧም ልክ ስላልነበረ ጭንቅላቱ ይደማል አንዳንድ የማይገቡትንም ነገሮች ለማስረዳት ትሞክራለች ልክ መጀመሪያ እንደወደደችውም አይነት ሰው መሆን እንዳለበትም ትነግረዋለች እናም ይረስ የተባለውንም ስም በጆሮ ጠጋ ብላ ተነግሯለች በተጨማሪም ከጥቂት ቀናት በፊት የላከችለትን የልደት ማስታወሻውንም እንዲመለከት ትነግረዋለች በቀጣይ ሮይም በሰራተኞቹ ተገዱ ከዛ እንዲወጣ ይደረጋል ሮይም ወደ ኮሎኔሉ ትወሰዳለች በመጀመሪያም ጄማ ሲጠይቃት በሟሸት ልታልፎት ትሞክራለች ነገር ግን በመጨረሻ ያቅታታል እሱም ከእሷ ጋር ወሬውን ከጨረሰ በኋላ ተጨማሪ ጎብኚዎች ከዚህ በኋላ እንዳታመጣ ይነግራታል አለበለዚያ ግን ከባድ ችግር ይደርስባታል ከጨረሰም በኋላ እንድትሄድ ይነግራታል ጄማም ቦታውን ለቃ ስትሄድ በፍርሃት እየተቀጠቀጠች ያለች ይመስላል ጤሮይ ባር ውስጥ አሊስ ከተባለች የጥርስ ሀኪም ጋር አብሮ ይጠጣል። አሊስም ወደ መታጠቢያ ቤት ከሄደች በኋላ ባርቴንደሯ እሱና አሊስ መቼም ፍቅረኛ ሙስ መሆን እንደማይችሉና እሱም የሚወዳት ሴት እንዳለች ባይኑ እንደሚያስታውቅ ትነግረዋለች በድንጋይ ተሮየም አንድ የስልክ ጥሪ ደርሰዋል ሰዓቱ መሸት ቢልም ጄማ ግን የሱን እርዳታ እንደምትፈልግ በፍጥነት ትነግረዋለች ነገር ግን አለቋ ወይም ኮነሌሉ የምታወራው ነገር እየሰማ ስለነበረ ስልኳን ባለው ኤሌክትሮኒክ ቃ እንዲዘጋ ያደርጋል ለሰጥ የፈለገችውን መረጃ በሙሉ አውራታለች አልጨረሰችም ኮሎኔሉም ጠባቂውን በፍጥነት እንዲያገኛትና እንዲያመጣት ይነግረዋል ሮይንም እያንዳንዱን እንቅስቃሴዎቹን ባላቸው መሳሪያ እንዲከታተሉም ያዛቸዋል ይህንንም ያደረገው ለእነሱ ችግር እንዳይፈጥር በሚል ነበረ ሮይ ጄማ ያለችው ነገር ሙሉ ለሙሉ ስላልገባው ችላ በማለት ሊያልፎ ይሞክራል በዚያን ጊዜም አሊስን ወደ ቤት ይወስዳታል ነገር ግን ከዚያን ጊዜ በኋላ ያንን ህይወቱን ትቶ በዚህ የጊዜ ድግግሞች ውስጥ እንዲገባ ተደርጓል በቀጣዩ እጠዋትም ጄማ ልካለት የነበረውን የልደት ማስታወሻን ይከፍተዋል በዚያን ጊዜም የላከችለት ነገር መጽሐፍ መሆኑንና ከእሷ ተጽፎለት የነበረን አንድ ጽሁፍንም ይመለከታል ሮይም በጊዜ ድግግሞች ውስጥ ሁሌ የሚሰርቀውን መኪና በመያዝ ጉዞን ይቀጥላል በአትላንታ በሚገኘውም በአንድ ቤዝመንት ውስጥ ጊዜን ለመግዛትና ስለ አንዳንድ ነገሮችን ለመወቅ እዛ ይቀመጣል በዚያን ጊዜም ጄማ የሞተችበትን ልጇን ጆንም ይመለከተዋል በዚህን ጊዜም የቀሩ የሱ ቤተሰብ እሱ ብቻ ስለሆነ ሮይ የእሱ አባት መሆኑን ሊነግሮ ያስባል ያንም በመወሰንም ሮይ ጆን ይዞት ይወጣል ነገር ግን ልክ ከዛ ቦታ እንደወጡ የሚሞትበት ሰዓት መሆኑን ይመለከታል ነገር ግን አልፎበት ከማያውቀው ሰዓት ሶስት ደቂቃ ያክል አልፈዋል እነዚህ ነፍሰ ገዳዮቹም እየተከታተሉት እንደሚገሉም ይገነዘባል። በመጨረሻም ሁሉም ነፍሰ ገዳዮች የሚከቡትና ሮይም ባለበት ይገሉታል። ሮይም ልጁን ከዛ አደጋ ይከላከላል ከመሞቱም በፊት ግን እሱ አባቱ እንደሆነ ያስረዳዋል። በቀጣዩ ጊዜም ጆም ሲነካ በምግብ ቤቱ ገጥመው ብኛል ብሎ ያሰበውን የጂፒኤስ መሳሪያን ይፈልጋል። የጂፒኤሱ ዕቃ ምኑ ላይ ሊቀበር እንደሚችል ለማሰብ የዴቨርን እርዳታም ይጠይቃል። በመጨረሻም የጂፒኤሱ ዕቃ በጥርሱስ መትከሉን ይገነዘባል። ይህንንም ያደረገችው ብራት ከፍሏት አሊስ ነበረች። በነፍሰ ገዳዮቹ እጅም የሚሞ የሞተበት 145ኛው ጊዜ ነበረ እናም በዛ መሳሪያ እንደሚከተሉትም ስለተገነዘበ ሁሉንም ነፍሰ ገዳዮች እሱ ባለበት ቦታ እንዲመጡ በማድረግ እያንዳንዳቸውን ይገላቸዋል ሮይም ጂማ እንደሞተችና እሱንም ማውቃ በጊዜ ድግግሞሽ ውስጥ እንዳስገባቸው ነው የሚያስበው ነገር ግን በምን ምክንያት እንደሆነ ያውቅም ሁሉንም ነፍሰ ገዳዮችንም በመግደል እያንዳንዳቸውን ይበቅላቸዋል በቦምብም ካፈነዳቸው በኋላ ከኮነዴሉ ጠባቂ ብራት ስልክ ጥሪ ደርሰዋል ብራትም በዚህ ጊዜ ሮይ መቶ ከእሱ ጋር ድብድብ እንዲገጥም ይጋብዘዋል ሮይም ሀሳቡን በመቀበል ያንን ለማድረግ ጉዞን ይጀምራል በቻሎ አቅም ወደ ላብራቶሪው በጉልበት ለመግባት ሞክሮ ነበር ነገር ግን በእያንዳንዱ ጊዜ ተገለሏል ስለዚህ የእሱ ተመሳሳይ የሆነው ነፍሰ ገዳይም ይገለዋል እናም የእሱን መታወቂያም በመያዝ ወደ ላብራቶሪው ይገባል በመጨረሻም ይገኝና ግን ይገደላል ሮይም ድጋሚ ሙከራን ይሞክራል በዚህ ጊዜም ጠባቂዎቹን በሙሉ ይገላል ነገር ግን ወደዛ ቦታ ልክ እንደደረሰ ያቺን ቻይናዊ ሴት ያገኛታል በብዙ የጊዜ ድግግሞች ውስጥም ይዋቃሉ ነገር ግን እያንዳንዱን ጊዜ ሷ ታሸንፈዋለች እንጂ ሷ አያሸንፋትም ይህንንም የምታደርገው ባላ ትልቅ የሴፍ ችሎታ ነው ከጊዜዎቹ በአንዱ ኮነኔሉንም ያገኘዋል ኮነኔሉም ባለው ትልቅ ችሎታ ክብሩን ይገልጽለታል በዚያን ጊዜም የጊዜ መሄጃው መሳሪያ የተገነባው በኦሳይረስ መሳሪያ እንደሆነና ይህንንም የእሱን ታሪክ ለመጻፍ እንደሚጠቀምበት ይናገራል በአለም ላይም የሚገኘው ኃይለኛው ሰው ለመሆንም አቅዷል ያንን ከነገረው በኋላም ይገለዋል በዚያን ጊዜ ሮይም ጄማ የጊዜ ደግግሞች ውስጥ ያስገባቸው በኡሳይረስ መሳሪያ እንደሆነ ይገነዘባል ስለዚህ ለእሷ ሞት የኮነኔሉ እጅ አለበት ስለዚህ በቀጣዩ ጊዜ እሱን ለመግደል ይወስናል ኮነኔሉም ያ መሳሪያ ይስራ ይስራ ምንም ሀሳብ የለው ሮይም ጄማ ሙሉ ተስፋዋን የጣለችበት ሰው በመሆኑ ኮሎኔሉን ለማስቆም እቅድን ይደድፋል በመጨረሻም በቻይናው ሬስቶራንት ውስጥ በሴፍ ችሎታ ጎበዝ የሆነችውን ሴት ያገኛትና እንድታስተምረው ይጠይቃታል ቀጣዮቹን ጥቂት ወራትንም የሴፍ ችሎታውን ለማዳበር ከእሷ ጋር ሲማር ይቆያል በቀጣዩ ጊዜም ጥሩ ተደባዳቢ ይሆናል ቻይናዋን በሚያገኝበት በቀጣዩ ጊዜ ሮይ ችሎታውን በማሳየት ይቀለድባታል ለጓኒም ያለው ችሎታ ከእሷ እንደሚበልጥ ያሳያትና በራሷ ሴፍም ይገላታል ብራትንም እንደዛው ባለው ሴፍ ይገለዋል ነገር ግን ኮነኔዱን በራሱ እጅ ብቻ መግደል እንደሚፈልግ በመናገር ደብደብ ውስጥ ይገባሉ ቢሆንም ሽማግሌው ኮነኔል ግን በእጅ ደብደብ ላይ ከሱ የባሰ ኃይለኛ ነበረ እናም ኮነኔሉ ሽጉጡን ለማንሳት በሚደርስበት ሰዓት ግን ሮይ በሰይፉ እጁን ይወገዋል በዚያ ጊዜ ግን ኮነኔሉ ሮይ ሁሉንም ተፋላሚዎቹ ማሸነፍ የሚችለው መሳሪያው አክቲቪት ወይም እስከበራ ድረስ ብቻ መሆኑን ይገነዘባል እናም ለሮይም የመጀመሪያውንና ሁለተኛው ጦርነቶችን እንዲሁም አስከፊ ነገሮችን ሳይጨምር የሰዎችን ህይወት እንደ አዲስ መገንባት እንደሚችልም ይነግረዋል ሮይ ግን ያለፈው ነገር ሀላፊ እንደሆነና ወደኋላ መመለስ ሳይሆን ወደ ወደፊቱ መሄድ ብቻ እንደሚያስፈልጋል ያስባል ሁሉም ካለፈው ነገርም ተምረው ወደ አዲሱ መሄድ እንዳለባቸውን የሚያምነው ቢሆንም በዚህ ጊዜ ግን ኮነኔዱ ለሮይ ጆየት እንዳለ የሚያውቀው ነገር ካለ ይጠይቀዋል እሱንም እንዲገሉለት ሰዎቹን ወደዛ ቦታ ልኳል ሮይ ወደ ቦታው ሲደርስ ግን ጆ መሞቱን ይረዳል ጊዜያት ሲያልፉ እነዛ ደገግሞሽም ይቀጥላሉ ሮይም ካለበት ድብርት የተነሳ ራሱን መከላከል ያቆምና እንዲገሉት ይፈቅዳል በመጨረሻ ግን ያለውን ድብርት ከራሱ ላይ በማውጣት የተረፉትን እነዛን ጊዜዎች ከልጁ ጋር ለማሳለፍ ይጠቀምበታል አብረውም ጌሞችን በመጫወትና በፓርክ ውስጥን በመሄድ ያሳልፋሉ ሮይም ከልጁ ጋር ብዙ ጊዜያትን ካሳለፈ በኋላ እንደተለመደው ይሞታል በአንደኛው ጊዜ ሮይ ጆ በዛን ቀን እናቱን አዋርቷት እንደነበረ ይነግረዋል ሮይም ከጊዜ በፊት ሞታለች ብሎ ስላሰበ በዛ ይገረማል ነገር ግን ይሄ ጊዜ ድግግሞሽም ከመጣ በኋላ በህይወት እንዳለች ይገነዘባል ስለዚህ ለልጁ ተመልሶ እንደሚመጣ በመናገር ይሰናብተዋል በዚያን ጊዜ ሮይ እሱ ከእንክልፉ ከመንቃቱ ከ14 ደቂቃ በፊት ጄማ በህይወት እንደምትኖር ይገነዘባል ስለዚህ ወደ ሄሊኮፕተሩን በመዝለል ተኳሹን ይገርለውና ፓይለቱን ደግሞ ጄማ ወደምትገኝበት ላብራቶሪ እንዲወስዱ ያደርጋል ወደ ላብራቶሪውም ከደረሰ በኋላ እዛ የሚገኙትን ነፍሰ ገዳዮች በሙሉ ባለው ማሽን ገን ይገላቸዋል ጠባቂዎቹንም እንደዛው ከገደለ በኋላ ጄማንም ብራት ሊገላት ሲል ያገኘውና ይገለዋል ኮሎኔሉንም እንደዛው ባለችው አጭር ጊዜ ገለዋል ጄማም ሮይ ሊያድናት በመምጣቱ በዛ ትገረማለች ሁሉንም የሚያጋጥሙትም ነገሮችንም በጥሩ ሁኔታ አልቋቸዋል ሮይም ለጄማ ከጆ ጋር ብዙ ነገሮችን እንዳሳለፈና መረጃዎቹንም ከዛ እንደወሰደ ይነግራታል ጆም ከእናቱ ጄማ በላይ ለሮይ ብዙ ሚስጥሮቹን አካፍሎታል ሮይም ለጄማ ይህንን የጊዜ ድግግሞች በምን ማስቆም እንደ እንደሚችል ይጠይቃታል ጄማ ግን ያንን እንደማታውቅ አንድ መንገድ አለ ነገር ግን ጄማ ይስራ ስራ የምታውቀው ነገር የለም ወደ ጊዜ ማሽኑም ከሄደ ምን እንደሚፈጠርበት አታቅም ነገር ግን ይህን የጊዜ ድግግሞች ማስቆም እንደሚችል ታስባለች በጥሩ ሁኔታም ከተሳካላቸው ይሄ ነገር መስተካከል ይችላል አለበለዚያግን ግን ጭራሹኑ ላይ መለስም ይችላል ሮይም ጄማ እና ጆን በህይወት ለማትረፍ ይህን ማድረግ ካለበት እንደሚያደርግ በመናገር በመጨረሻ ስምዋት ወደ ጊዜ ማሽኑ ውስጥ ይገባል ሮይም እንድጠብቀው ሲነግራት እሷም እንደምትጠብቀው ትመልስለታለች። ሮይም ወደ ማሽኑ ከገባ በኋላ የአይኑ ቀለሞችም ራሱ መቀየር ይጀምራሉ ጄናም ሮይ ከሽክርክሪቱ በመዳኑ በዛ ትገረማለች በዚህ መንገድ ነው ከጊዜ ድግግሞሽ ውስጥ በመውጣት ሮይ በህይወት መትረፍ የቻለው ስለዚህ ኦሳይረስ የተባለው ሰው ራሱ ሮይ ነው ይህን ይመስል ነበር ላይክ ሰብስክራይብ ማድረጋችሁ እንዳትረሱ በቀጣይ ቪዲዮ እንገናኝ